በዛሬው ቪዲዮ የማሳያችሁ Android ሲክሬት ኮዶችን በመጠቀም ስልካችሁን እንዴት አድርጋችሁ ፈጣን ማድረግ እንደምትችሉ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሰላም ሰላም የዩቲዩብ ቻናሌ ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በእያላችሁበት ዓለም ጫፍሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአንድ በምርጥ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ማሳያችሁ የተለያዩ Android ሲክሬት ኮዶችን በመጠቀም እንዴት አድርጋችሁ የስልካችሁን ፍጥነት መጨመር እንደምትችሉ አሳያችኋለሁ። በዚህ ቪዲዮ አራት የሆኑ ስቴፖችን አሳያችኋለሁ። አራቱንም ስቴፖች እኔ ተጠቅሜ የሞከርኩትና እስካሁን ድረስ ተጠቅም የነበረው ነገር ነው። እነዚህ ነገሮች በመጠቀም አራቱንም ስቴፕ ብትተገብሩ ወይም ደግሞ አንዱም ብትተገብሩ ራሱ ለስልካችሁ ፍጥነት በጣም ይጨምራል ማለት ነው። እና ይሄን ነገር አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በጣም አሪፍ ቪዲዮ። ይሄን ቪዲዮ ላይክ ማድረግ ጀምሩ። እንዲሁም ደግሞ በቪዲዮ መሃል ያልገባችሁ ነገር ካለ ኮሜንት ስር አስቀምጡልኝ፣ ወይም ደግሞ ሐሳብ አስተያየት ካላችሁ ማስተላለፍ የምትፈልጉት ነገር ካለ ኮሜንት ስር አስቀምጡልኝ። አንብቤ የሚስተካከል ነገር ካለ አስተካክላለሁ። ሁሉም ነገር ኮሜንት ስር አስቀምጡልኝ ማለት ነው። ቀጥታ ወደ መረጃው ልሰራችሁ። ወደ ዛሬው መረጃ ከመግባት በፊት ግን ለዩቲዩብ ቻናሌ አዲስ ሆናችሁ ማለትም ቻናላችንን ሰብስክራይብ ያላደረጋችሁ ቤተሰቦች ካላችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሉን ሰብስክራይብ በማድረግና ከጎኑ የምትመጣ የደወል ምልክት አለች፣ እሷን የደወል ምልክት ተጭናችሁ ኦንላይን በምታደርጉበት ሰዓት ማንኛውም የምለቃችሁ ቪዲዮዎች አያመልጣችሁም፣ በኖቲፊኬሽን መልክ ይደርሳችኋል ማለት ነው። እንዲሁም ደግሞ ቪዲዮን ከወደዳችሁ ላይክ ማድረግ እና ለጓደኞቻችሁ እንዲደርስ ሼር በማድረግ ቪዲዮ ለሌሎች እንዲደርስ ማድረግ ትችላላችሁ ማለት ነው። እሺ፣ ቀጥታ ወደ መረጃው ስገባ እንደነገርኳችሁ አራት ስቴፖችን አሳያችኋለሁ። እነዚህ ነገሮች ለማድረግ ምንም አይነት አፕሊኬሽን አንጠቀም ወይም ደግሞ ከስልካችን ውጭ ሌላ የምናደርገው ነገር የለም ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆይታችሁ እነዚህን ሴክሬት ኮዶች ተጠቅማችሁ ስልካችሁን በጣም ፈጣን ማድረግ ትችላላችሁ። የእውነቴን እምላችሁ በጣም አራቱም ስቴፖች በጣም አሪፍ ስቴፖች ናቸው፣ ሁሉም ይሰራሉ ማለት ነው። እና እንደነገርኳችሁ ምንም አይነት አፕሊኬሽን ማውረድ አይጠበቅባችሁ ማለት ነው። እና በመጀመሪያ ደረጃ ያስኩት አንደኛው ስቴፕ ማለት ነው ስልካችን ላይ አንዳንዴ ለባትሪ ሴቪንግ ብለን ሊሆን ይችላል፣ ለቫይረስ ሊሆን ይችላል፣ አንቲቫይረሶችን ማለት ነው፣ እነዛን አፕሊኬሽኖች እንጭናለን። እነዚህ አፕሊኬሽኖች ደግሞ ስልካችን ራሙ ትንሽ ከሆነ ለምሳሌ የኔን ስልክ ራሱ መውሰድ ትችላላችሁ። ስልኬ ብዙም ራም የለውም። ስለዚህ ስልኬ ብዙ ራም ስለሌለው እነዚህን ባትሪ ሴቭ አንቲቫይረስ አፕሊኬሽን መጫኔ ትርጉም የለውም። ምክንያቱም እነዚህ ባክግራውንድ ፕሮሰስ ነው የሚያደርጉት። ባክግራውንድ ፕሮሰስ ካደረጉ ደግሞ የስልኬን ራም መጠቀማችሁ ማይቀር ነው። ስለዚህ ሌላ አፕሊኬሽን በምንከፍትበት ሰዓት እነዚህ አፖች የስልኬን ፍጥነት በጣም ይቀንሱታል ማለት ነው። ስለዚህ ምናደርጋለን ስልካችን ላይ ባትሪ ድሬኒንግ አፕ የሚያደርጉትን መቀነስ፣ ለምሳሌ ባትሪ ሴቨር አፕሊኬሽኖችን አንቲቫይረስ ስልካችን ላይ ጫኑ አንቲቫይረስ አፕሊኬሽኖች ካሉ እነሱን አፕሊኬሽን ማጥፋት። ስልካችን አሪፍ ራም ካለው ለእነዚህም በቃ ራም ስለሚኖረው ችግር የለም። ነገር ግን ስልካችን የሚጠናነቅ ከሆነ እነዚህ አፕሊኬሽኖች ትርጉም አልባ ስለሚሆኑ እነዚህን አፕሊኬሽኖች ማጥፋት አለብን ማለት ነው። ሁለተኛው ስቴፕ ደግሞ ስልካችን ራም ያለምንም አፕሊኬሽን ክሊር ማድረግ። ይህን ለማድረግ ምንም የምንጠቀም አፕሊኬሽን የለም። ቀጥታ ምን እናደርጋለን? ወደ ሴቲንግ አፕሊኬሽን እንሄዳለን፣ ወደ ስልክ ሴቲንግ ማለት ነው። ከዛ በኋላ ቢውልድ ነበር መፈለግ። አሁን ቀጥታ ወደ አቦት ፎን ገባና አቦት ፎን ላይ ገብቼ እዚች ጋር ቢውልድ ነበር የሚላለ ቢውልድ ነበሩ ምን አደረጋሉ? ሰባት ጊዜ እጫነዋለሁ። ልክ ሰባት ጊዜ ስጫን ለእናንተ ዲቨሎፐር ኦፕሽን የሚል ኦፕሽን ይመጣላችኋል። ይህ ዲቨሎፐር ኦፕሽን እዚህ ጋር ይመጣላችሁ ሰባት ጊዜ ከተጫናችሁ በኋላ ማለት ነው። ልክ ሰባት ጊዜ ተጫናችሁ ዲቨሎፐር ኦፕሽን ሲመጣ ትነኩታላችሁ። ኦን ማድረግ አይጠበቅባችሁም፣ ችግር የለውም። ኦን ማድረግ አይጠበቅባችሁም። ከፈለጋችሁ ኦን አድርጋችሁ መጠቀም ትችላላችሁ። ልክ ዲቨሎፐር ኦፕሽን ላይ ከገባችሁ በኋላ እዚች ጋር ራኒንግ ሰርቪስ ምናለ አንደኛ አካባቢ ወደ መጀመሪያ አካባቢ ማለት ነው። ራኒንግ ሰርቪስ ምናለ ልክ እዚህ ራኒንግ ሰርቪስስ ሚለውን አንዴ እንገባለን። ልክ ገባን በኋላ ስልካችን ላይ ራን የሚያደርጉ አፖችን አጠቃላይ የሲስተም አፖች ሊሆኑ ይችላሉ ያመጣላችሁ። እዚህ ጋር እንደምታዩት ሲስተም 42 ሜጋባይት ያህል ራም ይዟል። አፖች 314 ሜጋባይት ያህል ራም ይዟል። ፍሪ ያለኝ 599 ሜጋባይት ብቻ ነው ማለት ነው። እና ከዚህ በተጨማሪ ሌላ አፕሊኬሽን በምንከፍትበት ሰዓት በጣም ይጨናነቅና ፍሪ ራም ይቀንስብኛል። ስለዚህ አሁን እዚህ ጋር ምን አደርጋለሁ? ባክግራውንድ ፕሮሰስ እያደረጉ ያለው አፕሊኬሽን እንደምታዩት 4.2 ሜጋባይት ዳታ ሞኒተር፣ ኦኤስ ሰርቪስ 3.8 ሜጋባይት፣ ሴቲንግ 48 ሜጋባይት። ሴቲንግን እንዳትነኩት፣ ሴቲንግ ስለሆነ አሁን ያላችሁበትም ሴቲንግ ላይ ስለሆነ ሴቲንግን አትንኩት። ነገር ግን ከሴቲንግ ውጭ እነዚህን ለምሳሌ ኦኤስ ሰርቪስ ይችላል፣ እሱን የነካችሁ ትገቡና ስቶፕ ታደርጉታላችሁ። ስቶፕ እንደዚህ ታደርጉታላችሁ። ባክ እያላችሁ ዌል ፐፐር አለ፣ ዌል ፐፐርም ስቶፕ ታደርጉታላችሁ። አይ ችግር የለውም በቃ ባክግራውንድ ፕሮሰስ እያደረጉ ስለሆነ ጉግል ፕሌይ ሰርቪስ ስቶፕ እናደርገዋለን። ባክ እያለን ፎን ማስተር ስቶፕ እናደርገዋለን።
አጠቃላይ በቃ እዚህ ጋር በቡም ፕሌየር የገባችሁ ስቶፕ ስቶፕ ማድረግ ነው። በጣም ቀላል ነው ማለት ነው። ይቅርታ እንደዚህ እያደረጋችሁ ስቶፕ አድረገ። ከላይም ደግሞ ሻው ካችድ ፕሮሰስ የሚላለ ሻው ካችድ ፕሮሰስ የሚለውን እንዲህ ትንጫና ድጋሚ ደግሞ አይኦኤስ ላውንቸር አለ። የምጠቀው ላውንቸር እሱ አታጥፉት። ጉግል ፕሌይ ሰርቪስ አሁንም እዚህ ውስጥ አለ። ስቶፕ ክሮም አለ፣ ባክግራውንድ ፕሮሰስ እያደረገ ያለ ማለት ነው። ድራ ስፒድ አለ፣ ጉግል ፕሌይ ስቶር አለ። ሁሉንም የገባችሁ ስቶፕ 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 ታደርጉታላችሁ። እንደዚህ አንድ በአንድ የገባችሁ ስቶፕ ማድረግ የሚደብራችሁ ከሆነ ያስቀመጥኩላችሁ ከላይ ካርድ አለ፣ ከላይ የሚመጣ ቪዲዮ ማለት ነው። ያን ቪዲዮ ተጭናችሁ ካርዱን ተጭናችሁ በአፕሊኬሽን በአንድ ዋን ታፕ ብቻ አንዴ በመጫን ሙሉ ክሊር ማድረግ ስቶፕ ማድረግ ትችላላችሁ። እሱም ቪዲዮ ይህን ቪዲዮ ጨርሳችሁ ያን ቪዲዮ ተመልከቱት። እንደዚህ አንድ በአንድ የገባችሁ ስቶፕ ከምታደርጉ የአፕሊኬሽን በአንዴ ስቶፕ ያደርግላችኋል። ስለዚህ ያን ቪዲዮ መመልከት ትችላለች። ዲስክሪፕሽን ቦክስ ላይ ማስቀምጥላችሁ፣ ኮመንት የመጀመሪያ ላይ ማስቀምጥላችኋለሁ ማለት ነው። እና አሁን የመጀመሪያውን ስቴፕ ጨረስን። ሁለተኛው ስቴፕ ደግሞ ምንድን ነው ማለትም ይቅርታ፣ ሶስተኛው ስቴፕ ምንድን ነው? ዊንዶ አኒሜሽን ስኪል ነው። ይህ ዊንዶ አኒሜሽን ስኪል ለምሳሌ የሆነ አፕሊኬሽን ከፍት ልክ እንደዚህ ተጭናን የምሳሌ ዩቲዩብ ሊሆን ይችላል። የሆነ አፕሊኬሽን ስንከፍት ፕሮሰስ ያደርጋል። ማለትም ፕሮሰስ ስላችሁ አኒሜሽን ስኪል ያመጣላችሁ። ያው ስልካችሁ ለማሳመር ሊሆን ይችላል ፕሮሰስ ያመጣ። ያ ግን ስልካችን ስለሚያጨናንቅ ምን እናደርጋለን? ተመልሰን ሴቲንግ ላይ እንገባለን። ሴቲንግ ላይ ከገባን በኋላ እንደ ቀደሙ አባውት ፎን ላይ ገብተን ቢልደር ቨርሽን 7 እንነካለን። ነገር ግን አሁን ዲቨሎፐሮችን ስለመጣ ቢልደር ኦፕሽን መንካት አይጠበቅብንም። ስለዚህ አሁን ቀጥታ ወደ ዲቨሎፐሮች እንገባለን። ካልመጣላችሁ እንደ ቀደሙ ቢልደር የሚለውን ነግታችሁ ቢልድ ነበር የሚለውን ነግታችሁ ዲቨሎፐር ኦፕሽን መምጣት ትችላላችሁ። ልክ ዲቨሎፐር ኦፕሽን ላይ ገብታችሁ ይህን ቪዲዮም ሰርቼበታለሁ። ይህን ቪዲዮ ላይ ካርድ አስቀምጥላችሁ ያን ካርድ ተመልክታችሁ ነግታችሁ ቪዲዮ መመልከት ትችላላችሁ። ዊንዶ አኒሜሽን ስኪል የሚላለ ይህን የነካችሁ ነጥብ አምስት ወይም ደግሞ 0.5 የሚላለ እሱን ትነኩታላችሁ። ወይም ደግሞ በጣም የሚጨናነቅ ከሆነ ኦፍ አድርጎት ትራንዚሽን ስኬልም ነጥብ አምስት ወይም ደግሞ 0.5 አኒሜሽን ዱሬሽን ስኬልም ነጥብ አምስት ወይም 0.5 እናደርገዋለን። ያው የፈጠንኩባችሁ የሰራሁት ቪዲዮ ስላለ እሱን ብትመለከቱ አሪፍ ነው፣ በደንብ የተብራራ ቪዲዮ ስላለ ማለት ነው። እንደዚህ አድርጋችሁ ስልካችሁን አኒሜሽን ስኬሎች ኦፍ ማድረግ ትችላለች። ማለትም ስልካችን ያው አፕ ካፕ ወፕ ምናምን ሲከፍት አኒሜሽን የተለያዩ ነገሮችን ያመጣላችሁ። እነዛ ነገሮች ይሄን እዚህ ጋር ስታጠፉ ስልካችሁ ወዲያው ነው የሚያመጣላችሁ፣ አኒሜሽኖቹ ይቆማሉ ማለት ነው። እና የመጨረሻውና አራተኛው ስቴፕ ደግሞ ሴክሬት ኮድ ነው። ይህን ሴክሬት ኮድ ተጠቅማችሁ ስልካችሁ ፈጣን እንዲሆን ማድረግ ትችላላችሁ። ይህ ሴክሬት ኮድ ለማድረግ ቀጥታ ወደ ዲያለር አፕሊኬሽን ነው የምገቡት። ወደ ዲያለር አፕሊኬሽን ገብታችሁ ኪፓዱን ትነኩና እኔ የምጽፈውን ሴክሬት ኮድ በደንብ ተመልከቱ። ኮከብ መሰላል እጫንና 426 እጫንና መሰላል ኮከብ መሰላል ኮከብ በደንብ ተመልከቱ። እንደዚህ ይመጣላችኋል። ከዛ በኋላ እዚህ ጋር ኢቨንትስ ይላል። ኢቨንትስ ብሎን ትጫናላችሁ። እንደዚህ አይነት የተለያዩ ባክግራውንድ ፕሮሰስ እያደረጉ ያሉ ነገሮችን ያመጣላችኋል። እዚች ጋር 3.1 ተጭናችሁ አድቫንስድ የሚሉ የሚለውን ስትጫኑ እዚህ ጋር ፕሮሰስ የሚያደርጉ ነገሮችን ሰክሰስፉል ፕሮሰስ ያደርጋል። ያው ይሄን ብቻ አድርጋችሁ ምንም አትንኩት፣ በቃ አድርጋችሁ መውጣት ነው። ከዚህ እንደዚህ አድርጋችሁ መጠቀም ትችላለች። ኮዱን ለማስታወስ ያህል እንዳትረሱት፣ ኮከብ መሰላል 426 መሰላል ኮከብ ብቻ ነው። በቃ እንደዚህ አድርጋችሁ ያው እኔ አድርጌዋለሁ ስላደረኩት ምንም አይመጣልኝም። እንደ ቅድሞ አድርጋችሁ ኦን ታደርጉታላችሁ ማለት ነው። እና እንደዚህ እነዚህን አራት ስቴፖች በምጠቀሙበት ሰዓት ስልካችሁ የእውነት በጣም ፈጣን ይሆንላችኋል። ብዙዎቻችሁ በስልክ ፍጥነት በጣም ትሰቃያላችሁ፣ በኮመንት እና በቴሌግራም ግሩፕ ላይ የምጠይቁት ነገር ስለሆነ ማለት ነው። እና እነዚህ ጥያቄዎች ለሁላችሁ መልስ እንደሚሆናችሁ እርግጠኛ ነኝ። እና ማንኛውም ጥያቄ ካላችሁ ኮመንት ስር አስቀምጡልኝ፣ ወይም ደግሞ በግሩፕ ለመወያየት የምትፈልጉ ከሆነ የቴሌግራም ግሩፕ አለኝ፣ ቴሌግራም ላይ ማለት ነው። እዛ ላይ ገብታችሁ ብዙ አድሚኖች አሉ፣ እነሱም ሊመልስላቸው እኔም አንዳንዴ ኦን በመሆንበት ሰዓት መልስላቸው፣ ለዛ መጠየቅ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ላይክ አድርጉ፣ እንዲሁም ደግሞ ስልኩ የተንቀራፈ ያስቸገረ ጓደኛ ካላችሁ ይህን ቪዲዮ ላይኩለት፣ እሱም እንዲጠቀምበት ማለት ነው። ቪዲዮ ሼር አድርጉ ማለት ነው። እና ለቻናላችን አዲስ ከሆናችሁም ቻናላችን ሰብስክራይብ በማድረግ እና የደወል ምልክቱን በመጫን የቻናላችን ቤተሰብ ይሁኑ። በቀጣይ አሪፍ ነገር ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።